ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን አደራችኋል ከአማራ ቴሌቪዥን የለተ ሐሙስ ማለዳ ሰዓት ዜናችን ተጀምሯል ሀብታሙ ሀባው ሰዓት ዜናውን መራለሁ አብራችሁን ቆዩ ወደ ቀዳሚ ዘገባ አልፋለሁ በኦሮሚያ ክልል ምዕራብ ወለጋ ዞን ባቦ ጋምቤል ወረዳ ቦኒ ሶዶቃና ሎችስና በተባሉ ቀበሌዎች የሚኖሩ የአማራ ተወላጆች ላይ በተከፈተ ጥቃት ቁጥራቸው በውል ያልታወቁ ንጹሃን መገደላቸውን ኗሪዎች ተናገሩ የኦሮሚያ ክልል መንግስትም በይፋዊ የፌስቡክ ገጹ ባወጣው መግለጫ የክልሉ መንግስት እርምጃ በመውሰድ ለህዝቡ ይፋ እንደሚያደርግ ማስታውቋል አለምናዛ ነው እንኳን ተወልዶ ባደጉበትና ሀብት ንብረት ባፈሩበት የዘመናት ቀያቸው መፈናቀል ቀርቶ በፈለጉት ጊዜ በመላ ሀገሪቱ ተዘዋዙሮ የመኖር ሀብት የማፍራት መብት እንዳለ በህገ መንግስቱ አንቀጽ 14 ላይ ሰፍሯል። ኢትዮጵያ ፈርማ የተቀበለችው የሲቪልና የፖለቲካ መብቶች ዓለም አቀፍ ቃል ኪዳን አንቀጽ 6 ንዑስ ቁጥር 1 እና አንቀጽ 9 ንዑስ ቁጥር 1 ላይ እያንዳንዱ ሰው በህይወት የመኖር የአካል ደህንነቱ የመጠበቅ መብት እንዳለው ያረጋግጣል። ይህንኑ መብት በማረጋገጥ መንግስታት በቃል ኪዳኑ የተረጋገጡትን መብቶች በግዛታቸው የማክበር የማስከበርና የማሟላት ግዴታ እንዳለባቸው ባንቀጽ 2 ንዑስ ቁጥር 1 እና ባንቀጽ 2 ንዑስ ቁጥር 2 ላይ ይደነግጋል። የህግጋትና ድንጋጌዎች ችግር የሌለባት ሀገር ኢትዮጵያ የዜጎች በግፍ የመገደል ዜና እየተለመደ መጥቷል። በኦሮሚያ ክልል በምዕራብ ወለጋ ዞን ባቦ ገምቤል ወረዳ ቦኒ ሎችስና ሶዶቃ በተሰኙ ቀበሌዎች ሰዎች በማንነታቸው ተለይተው ጥቃት ተፈጽሞባቸዋል። ምንም ድምጽ አልባ ነው ነገሩ። ማን ከጎረቤት ማን እንደሞተ ምንም የሚያውቀው ነገር የለም። ሁሉም እየገባ ነው የገደሏቸውና እስካሁን በተቆጠረ ቁጥራ ማክሲመም ከ40 በልጧል። ጥቃቱ የተጀመረው ትላንት ማታ ነው። በተመሳሳይ ሰዓት እዚህኛው ሰደቃ የሚባለው ጎጥ በሞት ሁለት እዛም ደረባ የሚጠብቁት ትንሽ ርቀት አለው ሳቢላኒን ጫካ ነው ያው ከብቶች መን ነው የሚኖረው እዛ ነውና እዛ ጋረኞችን ሰብስበው የገደሏቸው አሉ። ያገኙትን ሰዎች ባንድ ላይ ያሰባሰቡ የታጠቁ ኃይሎች ማለት ነው። እዛ ወደ 28 ሰው ይሞታል ትላንት ማታ የተገደለ ቁስለኛ ደግሞ ቁጥራቸውን አናውቅም። በሁለት መኪና ወደ ነጂ ሆስፒታል ተልኳል። ከዛም አልፎ ደግሞ ወደ ታች በረሃ ከብቶች ከሚጠበቁበት ቦታ ደረባ ላይ ከዛም ቁጥሩን አላወቅንም ገና። ያው ደም ጨርሷቸዋን ይባላል ገና ሰው ሁዳን ምን ያክል እንደሞተ አላወቅንም ገና። አካባቢውን ለቀው እንዲወጡ በስብሰባ ተነግሯቸው እንደነበር የገለጹት የጉዳቱ ሰለባዎች ኦነግ ሸኔ የተባለ የታጠቀ ኃይል ጉዳቱን እያደረሰ እንደሚገኝም ተናግረዋል። መጀመሪያ ተነሱ ብለውናል። ቀበሌዎች እኮ ተነሱ፣ እዚህ መቅረም የለባቸው ዘንድሮ በመጫ ወቅት እናንተ እዚህ መቅረም የለባቸው በስብሰባ ላይ ተስበውን የነገሩን መጀመሪያ ጥቃት አድራሾቹ ያው እስካሁን ድረስ የሚታወቀው ኦነግ ሸኔ ነው የሚባሉት እቺን ቦታ ትለቃላችሁ የሚል ነገር ነበራቸው። ከዚህ በፊት በአካል ወስደው አፍነው የሚያስፈራሯቸው ልጆች እንደገና ሲለቋቸው እንደዚህ ይሉን ነበረ ብለው ይናገሩ ነበር። ይሄን መሰረት አድርገው ከአካባቢው እንድንጠፋ ነው መጠን ፍላጎታቸው እና ሁሉም የሞተው ጠቅላላ አማራ ነው ዘር ተኮር። በተመሳሳይ ሁሩ ጉድሮ ወለጋ ዞን አቤ ደንጎሮ ወረዳ ሎምጫ ቀበሌ ነዋሪዎች ላይም ከሰሞኑ ጥቃት ተከፍቶባቸው እንደነበር ይታወሳል። የአካባቢው ነዋሪዎች በነቂስ በማስወጣት ካፈናቀሉ በኋላ ወደ ቤታቸው እንዳይመለሱ ንብረታቸውን የማውደሙ ስራ ተጠናክሮ መቀጠሉን ነዋሪዎቹ ተናግረዋል። ጥቃቱ መፈጸም ከጀመረ ቀናትን ያስቆጠረ ቢሆንም ምንም አይነት መፍትሄ አለመገኘቱንም ነግረውናል። በ26 ቀን ጀመሩ በ27 በ28 በ29 3 ቀን ያው ተኩስ በላያችን ላይ ያው የሞተ ሰውም አለ። አሁን በዛ እንትናለ አሁን አስወጡን ቤንት ነው ቆየን። አሁን እዚያው ወጠን በየሜዳው ፈሰን እያለን ደግሞ ቤታችን ደግሞ አሁን እሁለታ ደግሞ ሁሉም ቤት አቃጠሉት። የአካባቢው አስተዳደር አካላት ሪፖርት እያደረግን ነው ከማለት በዘለለ ለማረጋጋት የሚያደርጉት እንቅስቃሴ አነስተኛ መሆኑንም ተናግረዋል። አሁንም መፍትሄ እንሻለን ይላሉ ነዋሪዎቹ። መንግስት ህይወታቸውን ለማዳን እንዲደርስላቸው በመማጸን እዛትም እየተቃጠለ ነው፣ ቤት እየነደደ ነው፣ ህዝቡም ወጥቶ ምድረ ሜዳ ነው ያለ። ወደ ላይ ሪፖርት እያደረግን ነው እንዲህ ነው እንዲህ ነው እንዲህ ነው ብሎ እዛ የጸጥታ ኃይል እኛ አካባቢ ካለንባት የሆነች ከተማ ናት ቦኒ የምትባል ከተማ ማለት ነው። ልዩ ኃይሎች አሉ፣ ግን ወደ ታች ወጣ ብላ የሆነ ጎጥ መንደር አለች። ከዛ ነው አሁን ድርጊቱ የተፈጸመ ወጣ ብላ ወደ 30 ደቂቃ የምቶ አሁንም ቀጣይ እዚህ ጋር ያለው ሲፈጠር ነገም ደግሞ ከሌላ አሁን ከቦኒ ጎጥ ካልኩ ውጭ ደግሞ ሌላ ቦታ ላይ ላለመፈጠሩ ምንም ዋስትና የለንም እና ዘላቂ የሆነ የጸጥታ አካል እዛ ቢመደብ እና እኔ በእርግጠኝነት ማምነው መከላከያ እንኳ በአካባቢው ቢቀመጥልን አንድ ተስፋ ይኖረናል። የኦሮሚያ ክልል መንግስት በይፋዊ የፌስቡክ ገጹ ባወጣው መግለጫ ቁጥራቸው በውል ያልታወቁ ዜጎች ህይወታቸውን ያጡ መሆኑን ገልጿል። በተፈጸመው ዘግናኝ ጥቃት የተሰማውን ሀዘን የገለጸው የኦሮሚያ ክልል መንግስት እርምጃ በመውሰድ ለህዝቡ ይፋ እንደሚያደርግም አስታውቋል።
በወቅታዊ ጉዳይ ዙሪያ ከአማራ ምሁራን መማክርት ጉባኤ የተሰጠ መግለጫ። የኦሮሚያ ክልላዊ መንግስትና የፌደራል መንግስት በአማራ ህዝብ ላይ በአማጺ ኃይሎችና በመንግስት መዋቅር ውስጥ በመሸጉ የሽብር ተኮር ተግባር ተባባሪ አካላት የጋራ ቅንጅት እየተፈጸመ ያለውን አማራን የማጥፋት ዘመቻ በቁርጠኝነት ባለመከላከላቸውና የዘር ማጽዳት ወንጀሉን በአረጋው ልክ ባለማወገዛቸው በኦሮሚያ የተለያዩ ቦታዎች በአማራ ተወላጅ ላይ የዘር ማጽፋት ዘመቻዎች ተጠናክረው መቀጠላቸውን የአማራ ምሁራን መማክርት ገለጸ። የኦሮሚያ ክልላዊ መንግስት በክልሉ የሚኖሩ ዜጎችን መሰረታዊ ደህንነት የማስጠበቅ ህገ መንግስታዊ ግዴታ ቢኖርበትም ኃላፊነቱን በአግባቡ መወጣት ካለመቻሉም በላይ ድክመቱን በኢመደበኛ አደረጃጀት ውስጥ ለመሸፋፈን መሞከሩ እንዳሳዘነው ምሁራን መማክርቱ ገልጿል። እየተፈጸመ ያለው አማራ ተኮር እልቂት የኢትዮጵያ ህዝብና ዓለም አቀፉ ማህበረሰብ እንዳያውቀው የክልሉ መንግስትና ሚዲያው መሸፋፈንን እንደ ስልት መከተል መምረጣቸው ኃላፊነት የጎደለው ተግባር ነው ሲልም ድርጊቱን ኮንነዋል። ፍላጎታቸውን በአመጽና በኃይል ለመጫን የትጥቅ ትግል ምርጫቸው አድርገው የነበሩ ኃይሎች ከለውጡ ጋር ተያይዞ ወደ ሰላማዊ ፖለቲካ መድረክ ገብተው እንዲሳተፉ የቀረበውን ጥሪ ተቀብለው ቢመጡም የተጠናወታቸው ክፉ የጥፋት አመል አልተላቀቃቸውም ያለው ምሁራን መማክርቱ ባለፉት 3 አመታት በኦሮሚያ ክልል በተለይም በምዕራብ ኦሮሚያ ዞኖች የቀጠለው አማራ ተኮር የዘር ማጽዳት ባለም አቀፍ ወንጀል የሚያስጠይቅ መሆኑንም ጠቅሷል። መንግስት የዜጎችን ሰላምና ደህንነት በሚያረጋግጥ መልኩ የገብላይነትን ብቻ በማስከበር ተግባሩን እንዲጸና ምሁራን መማክርቱ አሳስቧል። በፌደራሉ መንግስት በኩል እየተወሰዱ ያሉ የፖለቲካና የህግ አግባብ እርምጃዎች የማያባራውን ልቂት የሚመጥኑ አይደሉም ያለው መማክርቱ የመንግስት ወደ ሰፊነት መሆነ ታጋሽነት በዜጎች መቃብር ላይ በመቆም የሚገለጽ አይደለም ብሏል። የዜጎችን ሞት እንደዋዛ የሚያልፍና የሚመለከት መንግስት ኃላፊነቱን ለመወጣት ቁርጠኝነትና ፍላጎት የሌለው መንግስት እንጂ ዲሞክራሲን እየተለማመደ ያለ መንግስት ነው ማለት አይቻለም ብሏል መማክርቱ። ስለሆነም የፌደራሉ መንግስት በኦሮሚያ ክልል የሚኖሩ ዜጎችን ደህንነት የማረጋገጥ ግዴታውን ሊወጣ ይገባልም ብሏል። የመንግስት ተግባር የዜጎችን የሰላምና ደህንነት ማስጠበቅ፣ ወንጀለኞችን ህግ ፊት ማቅረብ ሆኖ እያለ የኦሮሚያ ክልላዊ መንግስት በተቃራኒው በክልሉ የሚኖሩ የአማራ ተወላጆች ደህንነት አደጋ ላይ ወድቆ በየዕለቱ የተጠናና የተቀናጀ በሚመስል አማራ ተኮር የዘር ማጽዳት ወንጀል እየተፈጸመ ባለበት ሁኔታ ችግሩን በመግለጫ ሸፋፍኖ ለማለፍ ከመሞከር ተቆጥቦ በክልሉ የህግ የበላይነትና ተጠያቂነትን ሊያረጋግጥ ይገባል። ጥቃቱን ማንም ይፈጽመው በቡድን የጦር መሳሪያ የተደገፉ ወንጀሎችን መሸፋፈን በህግ የበላይነት ላይ መሳለቅ ውሎ አድሮም በክልሉ መንግስት ላይ ተጠያቂነትን ያመጣል ያለው መማክርቱ ለወንጀለኞቹ መዋቅራዊ ከለላ መስጠት የመንግስትነት ባህሪ አይደለም ብሏል። በአማራ ህዝብ ላይ እየተፈጸመ ያለው የዘር ማጽዳት ወንጀል ሁሉም ሀገር ወዳድ ኢትዮጵያውያን፣ የዲሞክራሲ ኃይሎችና የሰብአዊ መብት ተሟጋቾች የግፋንን ድምፅ እንዲሆኑም ጥሪውን አቅርቧል። በመጨረሻም በምዕራብ ወለጋ ዞን ባቦ ጋምቤል ወረዳ በሆነ ቀበሌ በግፍ ለተጨፈጨፉ ወገኖቻችን ቤተሰቦችና መላው ህዝባችን መጽናናት እንመኛለን ሲል የአማራ ምሁራን መማክርት መልእክቱን አስተላልፏል። ወደ ቀጣዩ ዘገባ አልፋለሁ። በአማራ ክልል የሚፈጠሩ ችግሮችን የብሔር መልክ ለማስያዝ የሚጥሩ ፖለቲከኞች ለረጅም ዓመታት ይዘው የመጡት ሀገር የማፍረስ አጀንዳ አካል መሆኑን የፖለቲካ ሳይንስና ዓለም አቀፍ ጥናት ባለሙያዎች ተናገሩ። የሀገርን ህልውና ጤናማ አድርጎ ለመምራት መንግስት ጸረ ህዝብ ኃይሎች ላይ እርምጃ ሊወስድ እንደሚገባም ባለሙያዎቹ አሳስበዋል። ስማቸው እሸቴ። በኢትዮጵያ ባለፉት 30 ዓመታት ተግባራዊ የተደረገው የፌዴራሊዝም ስርዓት ግንባታ ለማንነቶች እውቅና የሰጠ ይሁን እንጂ ከሀገራዊ አንድነት ይልቅ በዜጎች መካከል ጥርጣሬ እንዲጎላ አንድ ከሚያደርጋቸው እሴቶች ላይ ትኩረት ከማድረግ ይልቅ ልዩነታቸው ጎልቶ እስከለየለት ግጭት እንዲገቡ ያደረገ መሆኑን ምሁራን ያነሳሉ። ሀገራዊ አንድነትንና ሀገራዊ ስሜትን ከማጠናከር አንጻር ብሔር ተኮር ወይም ቋንቋ ተኮር የሆነው የፌዴራል ስርዓቱ ትልቅ ተግዳሮት ፈጥሯል። ምክንያቱም ዜጎች በኢትዮጵያዊ ማንነታቸው ከሚሰማቸው ኩራትና የእርስ በርስ ግንኙነት ይልቅ በብሔረሰብ ማንነታቸው ላይ ከህፃንነታቸው ጀምሮ ቋንቋ መማራቸው ክፋት ባይኖረውም፣ ባህላቸውን ማዳበራቸው ክፋት ባይኖረውም እኛና እነሱ የሚለው አስተሳሰብ
እየሰረጸ በመሄዱ በሀገራዊ አንድነት ላይ ከፍተኛ ስጋት ፈጥሯል። ከሰሞኑ የህዝብ ተወካዮች ምክር ቤት ባካሄደው 11ኛ መደበኛ ጉባኤ በኦሮሞ ብሔረሰብ አስተዳደር የተከሰተውን ችግር የማንነት መልክ በማስያዝ የኦሮሞ ህዝብ በማንነቱ እየተጠቃ ስለመሆኑ አንዳንድ የህዝብ እንደራሴዎች አንስተዋል። የአማራ ክልል መንግስት በስሩ ያሉ ማንነቶችን እውቅና ሰጥቶም ራስን በራስ እስከ ማስተዳደር የደረሰ ህገ መንግስታዊ መብትን ያጎናጸፈ እንጂ እንደ ሌሎች ክልሎች ማንነትን የገፋ ትግበራ የለውም ያሉት የባህር ዳር ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ጥናት ምሁራን የህዝብ እንደራሴዎቹ ሀሳብ ለረጅም ዓመታት ፖለቲከኞች ይዘውት የመጡት ሀገር የማፍረስ ፍላጎት አካል ነው ብለዋል። ግልጽ የሆነ ውክልና፣ ግልጽ የሆነ መብት በቋንቋ ከታች ጀምሮ የመማር ባህልን፣ ቋንቋን የማሳደግ መብት እኮ ተረጋግጧል። በአማራ ክልል በዛ ደረጃ በተለይ ማለት ነው። ጥያቄው አይደለም ማለት ነው። ጥያቄው ከሌላ ታዝሎ ተሸክሞ የመጡ አካላት አሉ ማለት ነው። የማንነት የራስን የማስተዳደር ባህልን የማሳደግ ጥያቄ ቢሆን ተፈቷል ኦልሬዲ። እሱ ያ ዞን ከማንኛውም ብሔረሰብ አስተዳደር ዞኖች ባልተናነሰ ያውም በተሻለ መንገድ ራሱን ያስተዳድራል። ብዙ ጥናቶችም ይህንን ያረጋግጣሉ። እኛም ተማሪዎችንም ስናማክር የምናየው ነገር ነው። ስለዚህ ጥያቄው የራስን ማስተዳደር ባህልን የመጠበቅ የማሳደግ ጉዳይ አይደለም። ቅድም የገለጽ ነው ኢትዮጵያን እንደ ሀገር እንዳትቀጥል የመፈለግ የራስን ነጻ ሪፐብሊክ የመገንባት ፍላጎት ያላቸው አካላት ያመጡት አጀንዳ ነው። በማህበረሰብ ደረጃ ምንም ችግር የለበትም። ግን እንደዚህ ኢምፖርት የተደረገ የፖለቲካል ችግር ነበረ። ያንን በማስተካከክ የሚደረግ የፖለቲካ ሴራ እንጂ እውነታውን ማካየን የአማራ ሚዲያ ለነዚህ ህዳጣን ብሔረሰቦች የሚዲያ ሽፋን አለ። በቋንቋቸው የሚዲያ የቴሌቪዥን ፕሮግራም አላቸው። በቋንቋቸው የሬዲዮ ፕሮግራም አላቸው። የኦሮሞኛ ሂርቆ ጋዜጣ አለ። ውክልና በምክር ቤት አላቸው። የሀገር ህልውናን ጤናማ አድርጎ ለመምራት የሚፈጠሩ ችግሮችን በማጉላት የብሔር መልክ ከማስያዝ ይልቅ መንግስት ኦነግ ሸኔን የመሰሉ ሀገር አፍራሽ ኃይሎችን በማጥፋት ለዜጎች ሰላምና ደህንነት መስራት አለበትም ብለዋል። ለኢትዮጵያ ኢትዮጵያኖች ብቻ ነው ያለ ነው፣ ማንም አይደርስልንም። የቤት ስራችንን በወንድማማችነት ብዙ ጊዜ ይለዋሉ፣ በኢትዮጵያዊ ልጅነት። አሁን ልዩነት የፈጠረ የተሸከምነው የሳሳት አስተሳሰብ ነው እንጂ ሰው መሆናችን ኢትዮጵያዊ መሆናችን አይደል። ታሪካችንን ይህ አይቀይረውም። የተሸከምነው አስተሳሰብ ግን መሻሻል አለበት፣ መታከም አለበት፣ እርቅ መፈጸም አለበት። ሰው እየገደልክ በቪዲዮ የምትልቅ ከሆነ ከሰው እናወርድሃል ማለት ነው። ወደ ስብና መምጣት አለበት። ተጎዳርተን ከሆነ ወደ ስብና መምጣት አለበት። በዛ ደረጃ ላይ ነው አሁን ማሰብ ያለብን። የማንነት ፖለቲካን ረገብ ማድረግ፣ የአብሮነትንና የጋራ እድልን ማተኮር እና ባልተግባባንባቸው ጉዳዮች ላይ ደግሞ የጋራ መግባባት እንዲደርስ ራዕያችን፣ ተስፋችን ምንድን ነው በሚለው ላይ የጋራ መግባባት እንዲፈጠር በምሁራንም በሌሎችም ተዋናዮች ዘንድ መሰራት አለበት ብዬ አስባለሁ። በኢትዮጵያ በሀገረ መንግስት ግንባታ እየተስተዋለ ያለው የፖለቲካ ስበት መስተካከል አለበት። ከሚለያዩን ይልቅ አንድ ወደሚያደርጉን ጤናማ የፖለቲካ ትግሎች ትኩረት ማድረግ አለብን ብለዋል ምሁራኑ። ምርጫን ወደ ተመለከተ ዘገባ ስናልፍ የአንድ ሀገር ምርጫ በዓለም አቀፍ ደረጃ ተቀባይነት እንዲኖረው የውጭ ሀገር ታዛቢዎች ሚና ከፍተኛ መሆኑን የሕግ ባለሙያዎች ተናገሩ። የውጭ ሀገር ታዛቢዎችን ስንቀበልም በጥንቃቄ ሊሆን እንደሚገባ የሕግ ባለሙያዎቹ አሳስበዋል። በቅለት ሾማ የሀገራችን የምርጫ ሂደት ከሀገር ውስጥ ምርጫ ታዛቢዎች በተጨማሪ የውጭ የምርጫ ታዛቢዎችን መከታተል እንደሚችሉ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162 ዝባር 2011 በግልጽ ተቀምጧል። የውጭ የምርጫ ታዛቢ ሀገሪቱ በተቀበለቻቸው ስምምነቶች መሰረት በመንግስት ምርጫን እንዲታዘቡ የሚጋበዙ መንግስታት ወይም ዓለም አቀፍ ህዝባዊ እንዲሁም በሀገር ውስጥም ሆነ ከሀገር ውጭ የሚንቀሳቀሱ መንግስታዊ ወይም መንግስታዊ ያልሆኑ ድርጅቶች መሆናቸውን አዋጁ ይገልጻል። የውጭ የምርጫ ታዛቢዎች የሀገራችን የምርጫ ሂደት መከታተላቸው የምርጫ ሂደቱና ውጤቱ በዓለም አቀፍ ደረጃ ታማኝና ተቀባይ እንዲሆን ያግዛል ያሉት የህግ ባለሙያዎቹ፣ ይህም ዲፕሎማሲያዊ ግንኙነትን ለማጠናከር ያግዛል። ይሄ አካል ሞቶ ቢታዘበ ለእኔም ለዓለም አቀፍም ምርጫው ታማኝ ለመሆኑ ለዓለም አቀፍም ይጠቅመኝ ለእኔም ለዲፕሎማሲያዊ ግንኙነት ብሎ ሲያስብ እነዛን ሰዎች በሚያቀርቡት እነዛ ተቋማት ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ፣ በዛ መንገድ የሚመርጥበት አሰራር ነው ያለ። ኢትዮጵያ ውስጥ የተደረገው ምርጫ ታማኝ ነው፣ ሰላማዊ ነው፣ ፍትሃዊ ነበረ ለማለት የዓለም አቀፍ ታዛቢዎች ሚና ሊኖር ይገባል። ወይም የኢትዮጵያ መልክ በዓለም አቀፉ ማህበረሰብ እይታ ለመቀየር እነዚህ ታዛቢዎች ያስፈልጉናል። መንግስት የውጭ ታዛቢዎችን
በጥበት ጊዜ ግን ከባለፈው ምርጫ ልምድ ተነተን የራሳቸውን የፖለቲካ አጀንዳ ለማራመድ የሚመጡ ድርጅቶች ሊኖሩ ስለሚችሉ እውነተኛና በውላቸው መሰረት ስለመታዘባቸው ክትትል ሊደረግ እንደሚገባ ባለሙያዎቹ አሳስበዋል። አንዳንዶቹ ደግሞ የራሳቸውን የፖለቲካ አጀንዳ ለመፈጸም የሚመጡ ታዛቢዎችም አሉ። እዛ እንዳይሆን እንግዲህ መንግስት፣ ምርጫ ቦርድም ከውጭ የሚመጡ እውነተኛ ሀሳባቸውን ይሰጣሉ የሚባሉትን ድርጅቶች መምረጥ አለ። መንግስት የሚያቀርብ ከውጭ ሀገር የሚቀርቡትን ጥያቄዎች በዚህ በግሎባል ፖለቲክስ ኤንድ ኢኮኖሚክስ ፖሊሲ ከውጭ ፖሊሲ በመነጨ አክሴፕታንስ አክሴፕት ማድረግ አለበት፣ መርጦ አክሴፕት ማድረግ አለበት። በህጉ የተቀመጡ ቅድመ ሁኔታዎች 1972 ላይ የተቀመጡ ቅድመ ሁኔታዎች ስለመሟላታቸው የኢትዮጵያ ምርጫ ቦርድ መጀመሪያውን ሊያረጋግጥ ይገባል። አንድ የውጭ የምርጫ ታዛቢ በመንግስት ግብዣ መሰረት ምርጫ ሊታዘብ እንደሚችል ያስቀመጠው አዋጁ ከቦርዱም የታዛቢነት የምስክር ወረቀት መውሰድ እንዳለባቸውም አትቷል። እነዚህ የምርጫ ታዛቢዎች የምርጫውን ሂደት ማደናቀፍ እንደሌለባቸው፣ መመሪያዎችን የማክበር ለቦርዱ ዝርዝር ሪፖርት የማቅረብ የታዛቢነት መታወቂያ የመያዝ ግዴታም እንዳለባቸው አዋጅ ቁጥር 1162 እዝባር 2011 በግልጽ አስቀምጧል። የህግ ባለሙያዎቹ እንዳሉትም የውጭ የምርጫ ታዛቢዎች መብታቸውን በአግባቡ መጠቀም እንደሚችሉ ሁሉ ግዴታቸውን መወጣት እንዳለባቸው አሳስበዋል። መጀመሪያ ኢትዮጵያ ያወጣቸውን ህጎች አክብረው ሊተገብሩት መስማማት አለባቸው። የዜጎች የሰብአዊ መሰረታዊ መብቶች እና ነፃነቶች ስለመከበራቸው ያላቸውን እይታም ቢሆንም ወይም ምልከታ ለኢትዮጵያ ምርጫ ቦርድ እንዲሁም ለዓለም አቀፉ ማህበረሰብ የማሳወቅ መብት አላቸው። ከገባበት ዓላማዎች የሚንቀሳቀስ ከሆነም መታዘቡን እንዲያቆም ማገደል የውጭ ምርጫ ታዛቢዎች የሀገሪቱን የምርጫ ቦርድ መመሪያና ደንብ ከማክበር ባለፈ ዓለም አቀፍ ስምምነቶችን ማክበር እንዳለባቸውም በአዋጁ ተቀምጧል። የተከበራችሁ ተመልካቾቻችን ከሰዓት ዜና መረጃዎቻችን ጋር አብራችሁን ስለሆናችሁ እጅግ እናመሰግናለን። አሁን ቃል ኪዳን ሐሰን ሀገር አቀፍ መረጃዎቹን ከአዲስ አበባ ስቱዲዮ ታቀርብልናለች። አብረን እንሻገር። አመሰግናለሁ። ጤና ይስጥልን ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ መረጃዎችን ወደ እናንተ የምናደርስበት የዜና ሰዓታችን ተጀምሯል። አብራችሁን ቆዩ። በቀዳሚነት ወደ ያዝነው ዘገባ አልፋለሁኝ። የተገነባንበትን ባህላዊና ሃይማኖታዊ ስብዕና ተጠቅመን የእርቅና ሰላም ተቋማትን በማጠናከር ሀገርና ሕዝብን ማዳን ይገባል ሲሉ የአዲስ ወቅት ተሳታፊዎች አመላከቱ። በጠቅላይ ሚኒስትር ጽህፈት ቤት አማካኝነት በየወሩ የሚዘጋጀው አዲስ ወቅት መርሃ ግብር በምርጫ ወቅት ሰላምን ለማስፈን የሚረዱ ሀገር በቀል እውቀቶችና የዘመናዊ ተቋማት ሚና በሚል ውይይት አካሂዷል። ውይይቱን የተከታተለው ባልደረባችን ጋሻው ፈንታሁን ተከታዩን ዘገባ አዘጋጅቷል። በጠቅላይ ሚኒስትር ጽህፈት ቤት አማካኝነት የሚዘጋጀው አዲስ ወቅት መርሃ ግብር በምርጫ ወቅት ሰላምን ለማስፈን የሚረዱ ሀገር በቀል እውቀቶችና የዘመናዊ ተቋማት ሚና ላይ መክሯል። የማህበራዊ ሳይንስ ምሁሩና የፎረም ፎር ሶሻል ስተዲስ ዋና ስራ አስኪያጅ ዶክተር የራስ ወርቅ አድማሴ የመደበኛ ተቋማት ሰላምን በማስፈን በኩል ሚናቸው የጎላ ነው፣ በሌላ መልኩ ደግሞ ባህላዊ የግጭት መፍቻ እሴቶቻችን በከተሞች ላይ የሚኖራቸው ሚና እዚህ ገባ የሚባል አይሆንም ብለው የጋራ የሆኑ መደበኛ ተቋማት በዋናነት በዚህ ምርጫ ሊከሰቱ የሚችሉ ግጭቶች ለመፍታት ልንጠቀምባቸው ይገባል ሲሉ አንስተዋል። ፉክክር ይኖራል። በዴሞክራሲ ውስጥ ፉክክሩ ወደ ግጭት እንዳይሄድ፣ ግጭቱም ደግሞ ጎጂ እንዳይሆን፣ የብዙ ሰዎች ህይወት እንዳይቀጠፍ፣ ብዙ ንብረት እንዳይጠፋ፣ ዋናው ነገር ደግሞ ሀገራችንን እንዳናጣ እንደ ሀገር መሆን አለበት። በህግ ሊገሊ የኃይልን የመጠቀም ሞኖፖል ያለው መንግስት ነው። እኔ ደህንነቴን የምጠብቀው ንብረቴን የምጠብቀው እኔ መሆን የለብኝም። ባህላዊ እሴቶቻችን ለሰላም ግንባታ ያላቸውን ሚና በተመለከተ ያቀረቡት ዶክተር ሳሙኤል ተፈሪ ሰላም የሚመጣው ሀገር በቀል እውቀቶችና ተቋማትን መገንባትና ማጠናከር ሲቻል መሆኑን አብራርተው እነዚህን ዘመን ተሻጋሪ የሆኑ እሴቶችን ደግፎ ስራ ላይ መዋል ይገባል ብለዋል። በጣም ብዙ አይነት ልምዶች አሉ፣ ልማዶችና እሴቶች፣ ባህሎች አሉን እና እነሱ በምን ያህል ልክ ነው እኛ የምናውቃቸው፣ በምን ያህልስ የእነሱን የምናውቃቸውን ደግሞ ወደ መደበኛ የሰላም መዋቅሮቻችን ውስጥ አስገብተን ከምርጫ ጋር ከተለያዩ ጉዳዮች ጋር አያይዘን ልንጠቀምባቸው እንችላለን። ሚናቸውስ በእንደዚህ አይነት ወቅቶች ምንድን ነው የሚለውን ማየት ተገቢ ይመስለኛል። እነዚህ በጋራ ጠንካራ እሴቶችን በመፍጠር ጠንካራ ተቋማት እንዲፈጠሩ በማድረግ ሀገር እንዲቀጥል የማድረግ ሚናቸው በጣም ከፍተኛ ይሆናል።
ባህላዊ ሴቶቻችን ለሀገር ግንባታ ሚና እንዲኖራቸው ለማድረግ መስራት ይጠይቃል ያሉት ዶክተር ሳሙኤል ባህላዊ ተቋማት ለሰላም ግንባታ ያላቸውን ሚና መፈተሽና የነበሩ ባህላዊ ሴቶቻችንና ተቋማት ላይ ትኩረት ሰጠን ባለቤት ሆነን ከደገፍናቸውና ካጠናከርናቸው የችግሮቻችን መፍቻ ግማሽ መንገድ እንደመምጣት ነውና ከወዲሁ ልንሰራባቸው ይገባል ሲሉም አንስተዋል። ጫቦርድ ምንላቸው ዘመናዊ መንግስት ተቋማት፣ ሌሎችም የባህል ተቋማት፣ የሰላም ሚኒስቴር መሰል ባለድርሻ አካላት በጋራ ሆኖ እንዴት ነው እነዚህን ባህሎች ከዛ ጋር በማያያዝ ዛሬ ቢረፍድ ከዚህ በኋላ ለሚመጡት ምርጫዎች ከፍተኛ ሚና ሊኖራቸው የሚችለው የሚለውን ነገር ማሰብ መጀመር አለብን ብዬ አስባለሁ። የውይይቱ ተሳታፊዎችም ባህላዊም ሆኑ ዘመናዊ የሰላምና የእርቅ ተቋማት ምንም እንኳ የራሳቸው የሆነ ክፍተትና ጥንካሬ ቢኖራቸውም የዓላማ ልዩነታቸውን ተገንዝበን በጥናት በመደገፍ በኑሯችን ልንጠቀምባቸው ይገባል ሲሉ አንስተዋል። ምርጫው እንደ ምንም ሆኖ ብቻ በሰላም በተጠናቀቀ ነው የሚሉት ሰዎችና ያን ያልፍራቻ አለ። ያው ይሄን ከመቆጣጠር አቋ የሚፈሩት ምንድነው ብትሏቸው ሎካል የሚፈጠረውን ግጭት አይደለም። ሳያውቁ ተዛማጅ በሆነ መልኩ የሚወረወሩ በተለይ አሁን ሀገራችን ካለችበት ኮንቴክስት ግሎባሊም በጣም ማልቲፕል አክተርስ እዚህ ሀገር ላይ ኢንተረስ እያመጡ ስለሆነ ባህላዊ ተቋማት ሰፈራቸውን የመቆጣጠር አቅም አላቸው። ከዛ በላይ የሚወጣባቸውን የራሳቸውን ልጆች ያለመቆጣጠር የተሸረሸረ ባህል ነገር ስላለ እዛ ላይ ያላቸውን ነገር የሚሰሩ ስራዎች በሚዲያ መስራት አለባቸው። የድር ተቋማታችን ላይ የእምነት ተቋማት ይህን ነገር ፕሮአክቲቭሊ ልክ አሁን በጀመራችሁት መልኩ የአጭር ጊዜ ስራ መስራት ያስፈልጋል። ይህን ሁለቱ ተቋማት ለምሳሌ ደካማ ጎና ጠንካራ ጎና አላቸው። ባህላዊ የዳኝነት ስርዓቱና ዘመናዊውም የራሱ ውስንነት አለው እና ምኑ ጋ ነው ኢንተርሴክት የሚያደርጉት? እንዴት ነው አብሮ ሊሰሩ የሚችሉት? ምኑ ጋ ነው ሊቀናጁ የሚችሉት የሚለው ነገር አይ ቲንክ ክሪቲካልም ማየት ያስፈልገናል ይመስለኛል። ሽማግሌዎቻችን፣ አስታርቂዎቻችን፣ እነዚህ ሎካል ኤልደርስ የምንላቸው በጣም ትልቅ ስራ መስራት አለባቸው የሚል አስተሳሰብ አለኝ። ግጭቶችን በዘላቂነት ለመፍታት የሚያስችሉን ዘመናትን የተሻገሩ የእርቅና የሰላም እሴቶቻችን መኖር ለእኛ ትልቅ ወረቶች መሆናቸውን መገንዘብ ይገባል ተብሎ በኢትዮጵያ ያለውን የህግ ብዝሃነት በጥናት በመደገፍ በኑሯችን ልንጠቀምባቸው እንደሚገባም በውይይቱ ተነስቷል። በማህበራዊ ሚዲያ የሚለቀቁ ሐሰተኛ መረጃዎችን ምርጫን ከሂደቱ እስከ ውጤቱ ሊያበላሹ ስለሚችሉ የመረጃ ማጣራት ላይ መስራት እንደሚገባው የሚዲያ ባለሙያዎች ተናገሩ። የሐሰተኛ መረጃ ስርጭት በሰላማዊ ምርጫ ላይ የሚያደርሰውን አሉታዊ ተጽዕኖ ለመቀነስ ያለመ አዲስ ወግ የምክክር መድረክ በጠቅላይ ሚኒስትር ጽህፈት ቤት ተካሂዷል። አንዷለም መናን ተጨማሪ አለው። ሰላምና ደህንነት በምርጫ ወቅት በሚል ማህበራዊ ሚዲያ በሰላማዊ ምርጫ ላይ የሚያደርሰውን ተጽዕኖ ለመቀነስ ያለመ የምክክር መድረክ በጠቅላይ ሚኒስትር ጽህፈት ቤት ተካሂዷል። የሐሰተኛ መረጃዎች የጥቅም ፍላጎትና እንቅስቃሴ በበዛበት ሁኔታ ስርጭታቸው በከፍተኛ ሁኔታ ያይላል። ምርጫው ደግሞ ለዚህ ክስተት አይነተኛ ጊዜ በመሆኑ በተለያዩ ሀገራት ያጋጠመው ችግር እንዳይከሰት በልዩ ሁኔታ መከታተል ያስፈልጋል ብለዋል የሚዲያ ባለሙያዎቹ። የመገናኛ ብዙሃን የህግ ባለሙያ የሆኑት አቶ ሰለሞን ጎሹ ሐሰተኛ የመረጃ ስርጭት በተለያየ መንገድ የሚከሰት በመሆኑ በምርጫው ጊዜ በተለያዩ ሂደቶች ላይ አሉታዊ ጫና መኖሩን መገንዘብ ያስፈልጋል ይላሉ። እውነተኛ ተቋማት ያወጧቸው የሚመስሉ መረጃዎችን በመውሰድ የሚሰራጩ መረጃዎች በምርጫው ሂደት ላይ ሐሰተኛ መረጃን በተደራጀ መንገድ በማምጣት ጉዳት ሊያደርሱ ይችላሉ የሚለው ጉዳይ ከምልክቶች ስላሉ ዝም ብሎ ተራ ስጋት አይመስለኝም። መንግስትና የሲቪክ ተቋማት የመረጃ ማጣሪያ ተቋማትን ማጠናከር ላይ በልዩ ሁኔታ መስራት እንዳለባቸውም ተነስቷል። የመናገር ነጻነትን በማይገድም መልኩ የህግ እርምጃ መውሰድም ባለሙያዎቹ ሐሰቶቹን መረጃዎች ለመቆጣጠር በመፍትሄነት ጠቅሰዋል። የኮድ ፎር አፍሪካ የመረጃ ማጣሪያ አርታ የሆኑት ኤደን ብርሃኔ ማህበረሰቡ መረጃዎቹን ለምን ደረሱኝ ብሎ መጠየቅ እንዲሁም ማጣራት ችግሮቹን ለመቅረፍ አማራጭ መፍትሄ ናቸውም ይላሉ። የፋክት ቼከርስ ማድረግ ያለባቸው ቃላት አጠቃቀምን ጨምሮ ነው ፋክት ቼክ መደረግ ያለበት፣ ይዘት ብቻ አይደለም። ህብረተሰብ ደግሞ ምንጮች ላይ ለምን ዓላማ ይህ መረጃ ደረሰኝ ብለው ማጤን ማረጋገጥ አለባቸው። እርግጠኛ ሳይሆኑ መረጃ ማጋራት የለባቸውም። ተሳታፊ የሆኑ የሚዲያ ባለሙያዎችም ኢትዮጵያ ሀገራዊ የመረጃ ተቋም በመገንባትና ቅድመ ስራዎችን በመከወን ሰላማዊ ምርጫ ለማካሄድ መተግበር የሚገባቸው ናቸው ያሏቸውን ሀሳቦች አንስተዋል። ብዙ የመገናኛ ብዙሃን ከሚሰሩት መረጃ የማድረስ ስራ በተጨማሪ የሀቅ ማጣራት ስራን ከኤዲቶሪያል አሰራራቸው ጋር አዋህደው ሰው ቀጥረው ለመስራት የሚያስችል አቅም የለም። ስለዚህ ይሄ አቅም እንዴት ነው የሚፈጠረው ብሎ ገና ከመጀመሪያው ማሰብ ያስፈልጋል። ኢትዮጵያ ከደም መፋሰስ የጸዳ ምርጫ ታደርግ ዘንድ መረጃ በቂና ታማኝነት ያለው መረጃ
ትልቁ ሚና ስለሚጫወት ቀደም ሲል የህግ ማስከበር ስራው ሲሰራ እንደነበረው አይነት ታስክ ፎርስ መረጃ በአግባቡ የሚመግብ ያስፈልጋልና ይሄ ታሳቢ ተደርጎ ቢሰራበት እዚ ኤንድ ኦፍ ዘ ዴይ ምርጫውን አንድ ወገን አሸነፍኩ ሊል ይችላል። እንዳለፈው ጊዜ 98% ኦር ሰምቲንግ ግን ብዙ አይዘልቅም፣ ተመልሶ ዜሮ ባክ ቱ ስኩዌር ዋን ነውና፣ ስለዚህ በሁለቱም ወገን ከመንግስትም ወገን ከሚዲያውም ወገን በጣም ጥንቃቄ ያስፈልጋል። ማህበራዊ ሚዲያ አጠቃቀምን በሚመለከት ለፖለቲካ ፓርቲዎች ግልጽ የሆነ መንት ስልጠና ይሰጣል አውቃለሁ፣ ግን የሚያስገድዱ ነገሮች መኖር መቻል አለባቸው። በጣም ጥቂቶች ናቸው አውተንቲኬት የሆነ ፌስቡክ ገጽ ያላቸው። መንግስት ምርጫውን ሰላማዊ እንዲሆን የሚያስችለውን ተግባር ያከናውናል ያሉት የብሔራዊ ደህንነት አማካሪ ሚኒስትርና የሀገር አቀፍ የምርጫ ደህንነት ግብረ ኃይል ሰብሳቢ የሆኑት አቶ ገዱ አንዳርጋቸው ምርጫው የሀገር ገጽታን የሚቀየርበት ስለሆነ መንግስት ስለ ደህንነት ጥበቃው ተዘጋጅቷል፣ ሚዲያዎችም ህዝቡን ስለ ምርጫ የማዘጋጀት ስራቸውን እንዲወጡ ሲሉም ጥሪ አቅርበዋል። ምርጫ በምናከናውንበት ጊዜ በሀገራችን ብቻ አይደለም፣ በዓለም አቀፉ ማህበረሰብም የሀገራችን ገጽታ ከፍ ይላል። አሁን የገጠሙንም አንዳንድ ችግሮችንም ለመቀነስ ለማስወገድም ትልቅ ሚና ይኖረዋል። ስለዚህ ይህንን ለማድረግ መንግስት በተለይም ደግሞ የጸጥታ አካላት ከላይ እስከታች ድረስ ተናበው መስራት ጀምረዋል። የመገናኛ ብዙሃን ባለሙያዎች ባላችሁ አጋጣሚ ሁሉ የማንቃት የማዘጋጀት ወደ ትክክለኛው መንገድ የመምራት ሚናችሁን እንድትወጡ አደራ ለማለት ፈልጋለሁ። ኢትዮጵያ የአየር ንብረት ለውጥን ለመቀነስ በትኩረት እየሰራች መሆኑን የአካባቢ ደንና የአየር ንብረት ለውጥ ኮሚሽን አስታወቀ። የበጋው ደረቅና ነፋሻማ የአየር ሁኔታን ተከትሎ በተለያዩ አካባቢዎች እየተከሰተ የሚገኘውን የደን ቃጠሎ ለማስቆም በፌዴራል ደረጃ ግብረ ኃይል ተቋቁሟልም ተብሏል። የዓለም የደን ቀን በደብረ ብርሃን ከተማ ተከብሯል። ለዓለም ላይኩን እንዲህ አሰናድቶታል። ለመኖር ምክንያት የሆኑት እጽዋት ተፈጥሯዊ ከሆኑ ምክንያቶች ባለፈ በሰው ሰራሽ ችግሮች እየወደሙ ይገኛሉ። የተባበሩት መንግስታት ድርጅት ጉዳዩ በበለጠ ትኩረት እንዲያገኝ በፈረንጆቹ መጋቢት 21 በየዓመቱ የደን ቀን ሆኖ እንዲከበር ወስኗል። በዚህ መሰረት የአካባቢ ደንና የአየር ንብረት ለውጥ ኮሚሽን ከተለያዩ ባለድርሻ አካላት ጋር በዓሉን በደብረ ብርሃን ከተማ አክብሯል። የኮሚሽኑ የደን ዘርፍ ምክትል ኮሚሽነር አቶ ከበደ ይማም ኢትዮጵያ በአየር ንብረት ለውጥ የሚመጡ ችግሮችን ለመቀነስ በሚያስችል ትክክለኛ ጉዞ ላይ ነች ይላሉ። ወርልድ ሪሶርስ ኢንስቲትዩት ከሚባል አንድ የአሜሪካ ተቋም ጋር በጋራ ሆነን ባጠናነው ጥናት መሰረት ኢትዮጵያ ወደ 54 ሚሊዮን ሄክታር የሚሆን በባለፉት ዓመታት የተራቆተ መሬት አላት። ስለዚህ ይህንን ደግሞ ማዳን የሚቻለው ዛፍ በመትከል ደን በመትከል ነው። ስለዚህ የአረንጓዴ አሻራው ይህንን በመቀየር ረገድ የሚኖረው አስተዋጽኦ በጣም ከፍተኛ ነው። እንደውም ትክክለኛ ኢትዮጵያ ትክክለኛውን መንገድ የመረጠች መሆኗን በዚህ ማየት ይቻላል። ሀገራችን እየተገበረች ያለችው የአረንጓዴ አሻራ ስራ በሌሎች ጎረቤት ሀገራትም ተግባራዊ እንዲደረግ እየሰሩ መሆኑን በኮሚሽኑ የደን ሴክተር ትራንስፎርሜሽን ዩኒት አስተባባሪ የሆኑት ዶክተር አደፍርስ ወርቁ ተናግረዋል። እኛ ሀገር የምናደርገውን የአካባቢ ጥበቃና የደን ልማት ስራ የአንድ ሀገር ስራ ብቻ መሆን መቻል ስለሌለበት ተባብረን ነው መስራት ያለብን የሚለው ነገር ነው። እንግዲህ አሁን ዘንድሮ የተወሰነ ችግኝ ጎረቤት ሀገሮቻችን ጋር ሚዘን ሄደን ለማነሳሳት እነሱንም አነሳስተን ይሄ ጉዳይ የጋራ ችግራችን ነው፣ ችግሩን የምንፈታው መፍትሄ የምናመጣውም በጋራ ነው የሚለውን ነገር እንድንወስድ ጥሩ መነሻ አድርጌ ነው እኔ የማየው። ሶ ይሄ ነገር ተጠናክሮ መቀጠል ነው መሄድ ያለበት። ይሄ ግሎባል ኔጎሽሽኑ በያዝነው አመት የተለያዩ አካባቢዎች የደን ቃጠሎ መከሰቱን ያነሱት አቶ ከበደ ለዚህ ደረቅና ነፋሻማ የአየር ሁኔታው አባባሽ ምክንያት ሆኗልም ብለዋል። በዚህ አመት የተለያዩ አካባቢዎች የደን እሳት ቃጠሎ የታየበት ሁኔታ አለ። የዚህ ዋና አንዱ ምክንያት የበጋው ወራት መራዘም ነው። የበጋው ወራት መራዘም ማለት ከአየር ንብረት ለውጡ ጋር ተያይዞ ማለት ነው። ለዚህ እንደ አንድ አባባሽ ምክንያት ተደርጎ ሊወሰድ ይችላል። በተደጋጋሚ እያጋጠመ ያለውን የደን ቃጠሎ ለመከላከል በፌዴራል ደረጃ ግብረ ኃይል ስለመቋቋሙም ምክትል ኮሚሽነሩ ገልጸዋል። የተለያዩ አካባቢዎች እሳት ተነስተዋል።
ይሄን ለመቆጣጠር ጥረት እየተደረገ ነው። በብዙ ቦታዎች ያለውም ቁጥጥር ተደርጎበታል ማለት ይቻላል። ይሄን ሊመራ የሚችል በፌዴራል ደረጃም አንድ ግብረ ኃይል ተቋቁሟል። በየአካባቢው ያሉ ደኖችን የመጠበቅ ኃላፊነቱ የሁሉም ማህበረሰብ በመሆኑ አሰሳና ቅኝት ማድረግ ይገባልም ተብሏል። ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ሲደርሱ የነበሩት ዜናዎች የተከታተላችሁትን ይመስሉ ነበረ። ወደ ዋናው ስቱዲዮ መልሳችኋለሁ። አሁንም ቆይታችሁ ከአማራ ሚዲያ ኮርፖሬሽን ጋር ይሁን።